እንደሱ ያለ ወዳጅ ከወዴት አገኛለሁ? በሰማያዊው ፍቅሩ የውት ማረክ ያለው እንደሱ ያለ ወዳጅ ከወዴት አገኛለው? በሰማያዊው ፍቅሩ የውት ማረካለው። እጆቻችሁን አንሱና እንደሱ ያለ ወዳጅ ከወዴት አገኛለው? በሰማያዊው ፍቅሩ የውት የእግዚአብሔር ልጅ ስላለኝ ነዋ፣ ኢየሱሴ ስላለኝ ነዋ፣ ኢየሱሴ ስላለኝ ነዋ። የእግዚአብሔር ልጅ ስላለኝ እጆች ይነሱና የእግዚአብሔር ልጅ ስላለኝ ነዋ፣ ኢየሱሴ ስላለኝ ነዋ፣ ኢየሱሴ ስላለኝ ነዋ። የእግዚአብሔር ልጅ ስላለኝ ነዋ። ስኖር ሳለ በዚች ዓለም ምንም ነገር ብርቅ አይደለም። የኔ ጌታ ውበት ሰጪ ሁሉ ከንቱ ነው። ድምፃችሁ ይሰማ፣ እጆቻችሁ ከፍ አድርጉና ስኖር ሳለሁ በሉ። ስኖር ሳለሁ በዚች ዓለም ምንም ነገር ብርቅ አይደለም። የኔ ጌታ ስኬት ሰጪ ሁሉ ከንቱ ነው ካንተ ውጪ። ምንም ነገር አይገርመኝም አያስገርመኝም። እስቲ ሁላችንም በእግሮቻችን ቆመን እጆቻችን እናንሳና ምንም ነገር አይደንቀኝም አያስደንቀኝም። ምንም ነገር አይገርመኝም። በሚመጣው በሚሄደው ልቤ አይደነቅም የሚል እጆቹን ከፍ ያድርግና ምንም ነገር አይደንቀኝም አያስደንቀኝም። እልልታ ጭብጨባ ለጌታው። እኔን የሚገርመኝ ኢየሱስ እኔን የሚደንቀኝ ኢየሱስ። እልልታ ለጌታ ኢየሱስ ለኔ ድንቅ የሚለው ኢየሱስ ምንድነው ደስ የሚል ልቤን ደስታ የሞላው ሐሴቴ ማደርግብ ይሄ ሚስጥር። እጆቻችሁን አንሱና በሉት እስቲ ምንድነው ደስ የሚለኝ ልቤን ደስታ የሞላው ሐሴቴ ማደርግብ
ይሄ ምስጢር ምንድን የእግዚአብሔር ልጅ ስላለ ነዋ ኢየሱሴ ስላ ሁሉም ሰው እጆቹን ከፍ ያርግና የእግዚአብሔር ልጅ ስላለ ነዋ ኢየሱሴ ስላ ከፍ ያለ ጭብጨባ ለልቻለ ጌታ የእግዚአብሔር ልጅ ስላለ ነዋ ኢየሱስ አመስግኑት እስቲን ጌታ በልልታችሁ በጭብጨባችሁ ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ ወዳንቴ ስመጣ የሌለኝን ሳይሆን ያለኝን እያየው ተመስገን ተመስገን ሁሉም ሰው እጆቹን ያንሳና ልክ እንዳበደ ሰው ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ ወዳንቴ ስመጣ የሌለኝን ሳይሆን ያለኝን እያየው ተመስገን ተመስገን ከፍ ያለ ጭብጨባ ልልታ ለጌታ ልክ እንዳበደ ሰው ማላባሳባዳ ወዳንቴ ስመጣ የሌለኝን ሳይሆን ያለኝን ማላባሳ ጋታዲያስ ተመስገን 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 እልልታ ጭብጨባ ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለ የሌለኝ ሳይሆን ያለኝ እያየው ተባረክ ተባረክ ይገባል መስዋዕታችን እልልታችን ተመስገን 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 ላለው ተባረክ ተባረክ እስቲ ከመሳሪያው ጋር በእልልታ በጭብጨባ ባርኩት ይህንን ጌታ የማያቋርጥ ክብር ለንጉሡ አላባሼ ቤፕሬሌ ቤገድ ያለው ሳዳጋ ሁሉም ሰው እጆቹን ያንሳና እንደዚህ ነው አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም ልገልጣ የምሕረትህን ብዛት አልችልም ልገልጣት ያማረብኝ ያኔ ነው የሚላለ አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም ልገልጣት ምሕረትህን ብዛት አልችልም ልገልጣት የፈሰሰው ሰማያዊ ጸጋ አቤት ድምፃችሁ ደስ ሲል አኑሮኛ ካንተ ጋር የፈሰሰው አዎ ጉባኤው ድምፁ ይሰማ እጆቻችሁን ከፍ አድርጉና አኑሮኛ ካንተ ጋር የፈሰሰው በመንፈስ ሁኑና በሉ ተናገሩት ማላባ ጋልያ ካንተ ጋር ኦ የወደድከኝ ሰው ያረጌ ጸጋ ነው ታሪኬ ለውጦ ከሞት
ተመስገን ልጅ ያረገኝ ልጅ ያረገኝ ጸጋ ነው ታሪኬ ለውጦ ከሞተ ስመለቶ ከፍ ያለ ጭብጨባ ለንጉሱ ይገባል የሚል እንደገና ሰው ያረገኝ ለውጦ ከሞተ ስመለቶ ጌታ ሆይ ተመስገን እንደዚህ በሉት ጌታ እኔ መኖር አለች ስምህን ሳልጠራ አንተ በሕይወቴ አለ ትልቅ ስፍራ ያውም ዋና ስፍራ እኔ መኖር አለች ስምህን ሳልጠራ ጌታ በሕይወቴ አለ ትልቅ ስፍራ ያውም ዋና ስፍራ ከፍ ባለ ጭብጨባ ያለ ምንም ነገር መኖር እችላለሁ ደግሞ አይገርመኝም ኖሪያ ይቼ ያላንተ ጌታ እንዴት ኖራለሁ ግን ያላንተ ኢየሱስ ሃሌሉያ እንዴት ኖራለሁ ግን ያላንተ ጌታ እንዴት ኖራለሁ ግን ያላንተ ኢየሱስ እንዴት ኖራለሁ። ይህንን ቪዲዮ እስከመጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በመስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በሚተመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በመናስቀምጠው ምንም ያካውንቶቻችን ስጦታችሁን መስጠት ይችላልላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነብይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። ጄፒኤስ ቲቪ ወርልድ ዋይድ።